አዲስ አመት ከባህልና ወጉ ጋር ተሳስረን ነገን የስኬት የምናደርግበት አመት ይሁንልን ሲንቄ ባንክ በአንድነት ወደ ስኬት ጠናስተለኝ እንደምናላቸው ክብራትና ክብራን ተመልካቾቻችን ወደ ሰአቱ የስፖርት ዜናዎች እናልፋለን ከዜናዎቹ ጋር ደግነት መኩሪያ ነኝ የስፖርት ዜናችን አጋር ሲንቄ ባንክን እናመሰግናለን በሴቶች አፍሪካውያን ዋንጫ ማጣሪያ የኢትዮጵያ ሴቶች ብሔራዊ ቡድን ዛሬ ከቡሩንዲ አቻው ጋር የመልስ ጨዋታውን ያደርጋል ሉሴዎቹ በ2024 የሴቶች አፍሪካ ዋንጫ ማጣሪያ ከቡሩንዲ ጋር ተደልድለው ባሳለፍ ነው አርብ በአበበ ስታዲየም የመጀመሪያ ጨዋታቸውን አድርገው አንድ አቻ መላየታቸው የሚታወስ ነው የመልሱን ጨዋታ ደግሞ ዛሬ በተመሳሳይ በአበበ ቢቅላ ስታዲየም ቀን 9 ሰዓት ከ30 ላይ የሚያደርጉ ይሆናል ሉሴዎቹ ትላንት ማለዳም የመጨረሻ ልምምዳቸውን የሰሩ ሲሆን በቅጣት ጨዋታው ከሚያመልጣት አጥቂዋ ሴናፍ አቁማ ውጭ ሁሉም ተጫዋቾች በመልካም ጤንነት ላይ ለጨዋታው ዝግጁ መሆናቸው ተገልጿል ጨዋታውን በድምር ውጤት የሚያሸንፈው ሀገር በቀጣይ ዙር ከአልጀሪያ ና ዩጋንዳ አሸናፊ ጋር የሚገናኝ ይሆናል በ17ተኛው የአዲስ አበባ ከተማ ዋንጫ ኢትዮጵያ ና ሀዲያ ውሳና ለፍጻሜ ደረሱ ሁለቱም ቡድኖች ትላንት በአበብ ቂላ ስታዲየም በግማሽ ፍጻሜው በተመሳሳይ በመለያመት ተጋጣሚዎቻቸውን በማሸነፍ ነው ለፍጻሜው የደረሱት አብርሃም ተስፋ ተጨማሪ ያለው አዲስ አበባ የናፈቀችው ነውና ዘውትር ድምቀቷ የሆነውን ታላቁን የኢትዮጵያ ደርቤ ያስተናግዳለች በችግርም ሆነ በደስታ ጊዜ ሁሌም ከቡድናቸው የማይለዩት የዜማ ባለቤቶቹ አስደናቂውን ድጋፋቸውን ያለማቋረጥም አዚመውበታል ይህን ልዩ ድባብ ለአመታት ሲናፍቅ የከረመው ሁሉ አሁን የልቡ ደርሷል ኢትዮጵያ ቡና ከቅዱስ ጊዮርጊስ ዋናው ቡድን በካፍ ሻምፒየንስ ሊግ ማጣሪያ ላይ መሆኑን ተከትሎ ቅዱስ ጊዮርጊስ በዚህ ውድድር ልክ ሁሉ ተስፈኛውን ቡድን ተገልግሏል እምነት የተጣለባቸው እነዚህ ታዳጊዎች አዳማ ከተማ ላይ በምድብ ጨዋታ አራት ጎሎችን አስቆጥረው ማለፋቸው የግማሽ ፍጻሜው ጨዋታ እንዲጠበቅ አድርጎታል በአንጻሩ በዋናው ቡድንና ለሙከራ ከተስፋ ቡድን ባሳደጋቸው ተጫዋቾች የተዋቀረው ኢትዮጵያ ቡና በቀድሞ ውድድርና በአዲስ አበባ ከተማ ዋንጫ የምድብ ጨዋታዎች ላይ በተከታታይ ማሸነፉ መራ ግብሩ ትኩረት እንዲስብም አድርጎታል ሁሌም የአዲስ አበባ ከተማ ዋንጫ ሲሰናዳም ሁለቱ የሸገር ድምቀቶች በፍጻሜ ሁለት እንዲገናኙና የመዝጊያ ስነ ከእግር ኳስ ፉክክር በዘለለ ድምቀት እንዲሰጡት የብዙን ምኞት ቢሆንም አሁንም ግማሽ ፍጻሜ ላይ ነው የተፋጠጡት አንዳቻ በጠናቀቀው ጨዋታ በማስቆጠር ቀዳሚ የነበረው ቅዱስ ጊዮርጊስ ሲሆን አሮን አንተር በግሮ አጨራረስ ቡድኑን መሪ አድርጎታል ይህ ተስፈኛ አዳማ ከተማ ላይ ሁለት ጎሎችን ማስቆጠሩ የሚታወስ ሲሆን ትላንትም የኢትዮጵያ ቡና ተከላካዮችን እጅጉን ሲፈትሽም ተስተውሏል። አብዛኛውን ጊዜ የውጭ ሀገር አጥቂ ላይ ገንዘቡን ለሚያፈሰው ቅዱስ ጊዮርጊስም የወደፊት ተስፋ ሆኗል በፍጥነት ወደ ጨዋታው የተመለሱት ኢትዮጵያ ቡናዎች ከማዘን የተሻገረ ኳስ በወልዳ ማኔር ጌቱ አማካኝነት አስቆጥረው አቻሞን ችለዋል ሁለተኛው የጨዋታ ጊዜ በስቴዲየሙ ዝናብ መጣሉን ተከትሎ በደቂቃዎች ዘግይቶ የጀመረ ሲሆን ሜዳው ውሃ በመያዙ የተነሳ ሁለቱም ቡድኖች ኳስን ይዞ ለመጫወት ሲቸገሩም ተስተውሏል በሙሉ የጨዋታ ጊዜም ተጨማሪ ጎላ ለመቆጠሩን ተከትሎ በተሰጠ የመለያ ዓመት ኢትዮጵያ ቡና አምስት ለአራት በመርታት ወደ ፍጻሜው ጨዋታ ማለፉን አረጋግጧል ከዚህ ጨዋታ አስቀድሞ ባዲያ ሁሳና በኢትዮጵያ መድን መካከል የተደረገው ጨዋታ ባዲያ ሁሳና አሸናፊነት ተጠናቋል ተመጣጣኝ የኳስ እንቅስቃሴ በተስተዋለበት በዚህ ጨዋታ ሁለቱም ቡድኖች የግብድሎችን በተደጋጋሚ መፍጠር ቢችሉም በዘጠና ደቂቃ ኳስና መረበን ለማገናኘት ተስኗቸዋል ታዲያ ዜሮ ዜሮ የተጠናቀቀውን ጨዋታ ወደ መለያ መታመርቶ አዲያ ሁሳና 5 ለ4 በሆነ ውጤት አሸንፏል በዚህ መሰረት ኢትዮጵያ ቡና ካዲያ ሁሳና ለዋንጫ ሲጫወቱ ኢትዮጵያ መድን ከቅዲስ ጊዮርጊስ ደግሞ ለደረጃ መራግብሮቻቸውን ያከናውናሉ የሲዳማ ጎፈሬ ዋንጫ ውድድር በመቻል እግር ኳስ ክለብ አሸናፊነት ተጠናቀቀ ከመስከረም 5 2016 ዓ ም ጀምሮ በሐዋሳ ከተማ ሲካሄድ የቆየው የሲዳማ ጎፈሬ ዋንጫ ትላንት መቋጫውን አግኝቷል በሲዳማ ክልል እግር ኳስ ፌዴሬሽን ና በጎፈሬ ትጥቃ አምራች ተቋም አማካኝነት በሰባት የኢትዮጵያ ፕሪምየር ሊግ ተሳታፊ ክለቦች ና በአንድ ተጋባዥ ቡድን መካከል ሲከናወን በቆየው ውድድር መቻል የውድድሩ አሸናፊ ሆኖ ተጠናቋል መቻል ትላንት በፍጻሜው ትላንት ሲዳማ ቡናን አንድ ለባዶ በማሸነፍ ነው ሻምፒዮን መሆን የቻለው በረከት ደስታ የመቻልን የድል ብቸኛዋን ግብ ያስገኘ ተጫዋች ነው የመቻሉ ተጫዋች ከናን ማርክና የውድድር ኮከብ ተብሎ ተሸልሟል ወላይታ ድቻው ቢናም ፍቅሬ በአራት ግቦች የውድድር ኮከብ ግብ አስቆጣሪ ሁኖ አጠናቋል ሌላኛው የመቻሉ አልየዚ ናፊያት ደግሞ የውድድር ኮከብ ግብ ጠባቂ ሆኗል መቻልን ሻምፒዮን ያደረጉት አሰልጣኝ ገብረ ክርስቶስ ቢራራ ደግሞ የውድድሩ ምርጥ አሰልጣኝ ተብለዋል በውድድሩ ሀዋሳ ከተማ ደግሞ በመለያምት ወላይታ ድቻን አሸንፎ ሶስተኛ ደረጃን ይዞ አጠናቋል ወላይታ ድቻ ደግሞ የጸባይ ዋንጫ تشلع بيونوات